ሰላም ሰላም ስሜት ቲጂ ይባላል። ዛሬም ደግሞ ተመልሼ መጥቻለሁ። ዛሬም ማሳያችሁ የገብስና የጤፍ እንጀራ ነው። በጣም ቀላል በ3 ቀን የሚደርስ ነው። አሰራሩ እኔ ተጠቀምኩትኝ 2 ጣሳ የጤፍ ዱቄት 1 ጣሳ ደግሞ የገብስ ዱቄት ነው። ከዛ በኋላ ሁለቱን በመደባለቅ ሁልጊዜ ስጋግር እንደማስቀረው እርሾ አለኝ። እርሾን ጨምሬ አብሬ አሸዋለሁ። የምጠቀመው ውሃ ደግሞ ትኩስ ውሃ ነው። አብሲት ስለማላረግ ማለት ነው። በትኩስ ውሃ በደንብ ያሻው ወዲያውኑ ቅጥንጥን አድርጌ ዛሬውኑ ነው አቀጣጥኜ የምጨርሰው ያቦካውት ቀን ማለት ነው። ካቀጣጠንኩት በኋላ እንደሚጋገር አድርጌ አቅጥኜ ጨርሳለሁ። ከ3 ቀን በኋላ ደግሞ ተመልሼ መጥቻለሁ። ይሄው ሊጡ እንደምታዩት ቦክቷል። አሁን ደግሞ ቅጥነቱን ነው ቼክ እያረኩ ያለው። ቅጥነቱን ሳይ ቅጥነቱ ለኔ ለመጋገረው በቂ ነው። አሁን ወደ መጋገሩ እንሄዳለን። ከዛ ይሄው አሁን ስጋግረው እንጀራው በጣም ያምራል። ቆንጆ ነው፣ ለስላሳ ነው። ሁላችሁም በየቤታችሁ ሞክሩት። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። ስላያችሁልኝ በጣም አመሰግናለሁ። ሰላም ያገናኘን ባይ